ሰላም ጤና ይስጥልኝ። የዛሬው ኤቨንት በየጀመረ ይገኛል። እንደዚህ ሰዓት አክብሮ የመጡ አሉ። በጣም የሚገርሙ ኤቨንቱን ለመካፈል በር ላይ እየጠበቁ ይገኛሉ። እንደዚህ ውጪ ላይ ማለት ነው። በጣም የሚገርም ነው ኤቨንቱ። በጣም ትልቅ ኤቨንት ነው። ይሄን ኤቨንት ለመካፈል እንግዳዎቻቸውን ይዘው ማለት ነው። እዚህ ጋር ደግሞ የሚገርም ቁርጠኝነት አለ ማለት ነው። ጸጋ ትባላለች። ጸጋ እንግዲህ ከወለደች ገና 2 ወር አካባቢ ነው። ልጇን ይዛ ቁርጠኝነት ማለት እንግዲህ ይሄ ነው። በተግባር ምክንያት አላት። ልጅ አለኝ ንፋስ እንዳይመታው ቤት መቀመጥ አለብኝ ብላ መቆየት መተኛ ትችላለች። እንደገና ደግሞ ለዓላማ ተብሎ ከምክንያት በላይ ሆኖ የሚቻልበትን መንገድ ብቻ አስቦ ሰዓት ሳይረፍድ አክብሮ ሰዓትን በሰዓት መገኘትም እንደሚቻል በተግባር ኮሚትመንት በተግባር ማለት ይሄ ነው። ቁርጠኝነት በተግባር ማለት። ስለዚህ የሚገራርሙ እናቶቻችን ከዚህ ከፊት ለፊታችን ይገኛሉ ኤቨንቱን ለመካፈል። ጸጋም እንደዚህ ልጇን ይዛ ማለት ነው እዚህ ትገኛለች ማለት ነው። ጸጋ ከመቢልኪ እንኳን በሰላም መጽያኸ ምን ተሰማሽ? ሰዓት አክብረሽ በኮርስ መሰረት ቅድሚያ ነው የተገኘሽውና ምን ታስተላልፊያለሽ በራስሽ መንገድ? ሁሉ ጊዜ መጀመርታ ታንክ ዩ ነዝዕድ እንተሃፋኒ ሁሉ ጊዜ ነቱ ስለሌው ጊዜን ሰዓቱን ዘይመጥፋይ ተኸበስ ዘይትል ማለት ተጅፋኒ ቀዳሚት ምምጻ ቀዳሚት ወኪለሃኒ ብዙ ነገር ወጣም ዝናላሚ ስድራይ መስማዓለት በጣም እናመሰግናለን። የመጣችው ልጇን እንጃ ሳይሆን ከነ ሙሉ ስድራ ከነ ሙሉ ቤተሰብ ቀድሞ መምጣት ቀድሞ መቀመጥ ያስችላል እና ቀድሞ ትልቁን ነገር እንዳገኝ ያስችለኛል የሚል መልእክት ነው ያስተላልፈችው። ከልብ እናመሰግናለን። ኮሚትመንት ወይም ቁርጠኝነትን በተግባር ስላሳይሽን ከልብ እናመሰግናለን። የቀኔልና እሺ፣ እንኳን ደህና መጣችሁ። ኤቨንቱን ለመካፈል እንደዚህ ሰዓት አክብሮ የመጡ ሰዎች አሉ። በኮርስ መሰረት ከምክንያት በላይ በተግባር ቁርጠኛ መሆን ማለት ይሄ ነው። የእለቱ ኤቨንት የቅዳሜ ኤቨንታችን እንደዚህ ተዘጋጅቶ ተደግሶ የጠበቃችሁ ይገኛል። በጣም የሚገርም ኤቨንት ነው። አዳራሹ በር ላይ እየተጠበቀ ይገኛል። በጣም የሚገርም ኤቨንት እንደሚሆን እርግጠኛ ነኝ። እንግዳዎቻችንንና ራሳችንን በመያዝ የዛሬውን ኤቨንት እንደምናተርፍበት እርግጠኛ ነኝ። ማርሸ ከተማ ከሱዳን ካርቱም